ኛት ማለት ከነባሏ ሳይሆን እኔ እና ያለው መውዳት ኢቭን ተፋታ እንኳን ስለመጣ ለመለሰልኩ ከበላት አይነት ነው እንጂ አንተ ባየው እንታ ባንተ ስሜት ነው መጣው እንደ ሸሪዓ ስናዩ የሌላ ሰው የሆነ አካል ሺ እስልምናዬ ወዳው ማለት የሰው ሰውነት የማንነት የልብ ትርታ የሰራ ካላት السلام عليكم ورحمة الله وبركاته ودي تكبراتو يتوددتو ودي سواليا بيت سابوت انديت ناتو سلام ناتوي الحمد لله كاني قاول سلامنو انقدي زارين بادا دس نگر ودن نانتا مات اتشارلهو نجيك بات عم باميگر نگر نو ودن نانتا يمتاهوت النزيب مسلو لا يمت ملكاتو اتشو يو ما يك اتشو اللبي على سبم كرامنا مالك በነዚህ ኡስታዝ ሳዳት ከማል ያስተላለፈው መልእክት አለ እንዲሁም ደግሞ የእክራም አፍቃሪ ነኝ ብሎ የቀረበው በነዚህ ላይ የምናዳምጣቸው ነገሮች ይኖራል መልእክቶች አሉ እነዛን የምናዳምጥ ይሆናል እነዚህን ወደዛ ከመጋበዜ በፊት ታሞኑ ሲዘዋወር የነበረው ቪዲዮ በዚህ በመስሉ ላይ የምትመለከቱት ሰውዮ ፕራንክ አድርጎት ነበር እና ያ ደግሞ ዓለም በሙሉ መነጋገሪያ ሆኖ ነበር እኔም ከዚህ በፊት ከሁለት ቀን በፊት አቀርብላችሁ ነበር ነገር ግን አሁን ደስ የሚለው ነገር በሳውዲ ፖሊሶች እነዛ ሁለቱ ፕራንክ አራጊዎች በቁጥጥር ስር ውለዋል ማለት ነው በሳውዲ ህግ እንደዚህ አይነት ነገር አይቻልም እንደዚህ አይነት ፕራንኮች ፈጽሞ አይቻልም እና ለህግ ለማቅረብ ቸሏሉ ታይዟሉ ማለት ነው በጣም ደስ ብሎኛል በቃ ህግ ማለት ይሄንን ነው ምክንያቱም የሱዳናዊ ያሀገሩ ሰው አጠቃላይ ነበር ሲሰድቦ የነበረው እንዲሁም ደግሞ ባለቤቱ የፍች ጥያቄ ነው ያቀረበችለት ወንድሞቹ እናቱ መላው የሱዳን ህዝብ ነው ሲወርድበት የነበረው እና ደግሞ መነጋገሪያ ሆኖ ነበር እንዲሁም ደግሞ በትላልቅ ሚዲያዎች ሁሉ እየቀረበ ነበር ይሄንን ምስኪን እንዴት እንደዚህ ታደርጉታላችሁ የሚል ነገር እንደዚህ አይነት ነውር ስራዎችን የሚሰሩ በሙሉ በቁጥጥር ስር ቢውሉ እንደዚህ አይነት ህግ ቢኖር ደስ ይላል እነዛ ደግሞ ሁለቱ ፕራንክ አድራጊዎች ሱዳኒውን ብቻ ሳይሆን የተለያየ ሀገር ፓኪስታኒ የመን ሂንድ ሁሉንም እየዞሩ እንደዛ ፕራንክ ሲያደርጉ ነበር ነገር ግን እነዛ እንደዛ ሲያደርጉ ይሄን አይ ለተጋነነ ነገር አንነበረም የዚህ ግን በጣም የተጋነነ ነው አሁን ከቤተሰቦቹ በተለይ ደግሞ ከተዳራጋሩ ነው የበተኑበት ያው መነጋገሪያም ሆኗል በጣም ትላልቅ ሚዲያዎች እንዳልኳችሁ ይሄው ከበምስሉ ላይ እንደምትመለከቱት እየዘገቡት ይገኛሉ እነዚህ ደግሞ በቁጥጥር ስር ማዋላቸው ደግሞ እጅግ በጣም ደስ ብሎኛል ሳውዲ አረቢያ ግን እንደዚህ አይነት ነገር ማምኑ ነው አይቻልም እንደዚህ አይነት ፕራንክ ማድረግ የተከለከለ ነውና በዛ መሰረት እነዛ ሰዎች ሊያዙ ይችላል ማለት ነው ይሄንን ይመስላል ማለት ነው ይህ መረጃ ሌላኛው ደግሞ ቀደም ያልኳችሁ የእክራምና የባለቤቷ እንዲሁም ደግሞ ሶስተኛ አካል የእክራም ጓደኛ ወይም ደግሞ የእክራም አፍቃሪ ነኝ ብሎ ለመጣው የሆነ ያው ላይቭ ላይ ገብቶ ሲያወሩት የነበረው እንዲሁም ደግሞ ቪዲዮ ሲሰሩ የነበረ ያ ነገር ደግሞ ኡስታዝ ሳዳት ከማል መልእክት አለው ያንን አዳምጠን እንመለስ السلام عليكم ورحمة الله وبركاته بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله عند تلانتنا تيك توك سقبا يادامت كت فيديو على بارتوش دمونا بروت ايان دان دون بارت سادامت سوست بارت كبادي هنا مستقاكيا سلامي فلق وند منها توجي نبسيم جمر ان مكربت زند اتشني دم صفايلا زقاج جالو عندون دماتشن እንዲህ ሲል ጀመረ ተመኘዋት ማለት ከነባሏ ሳይሆን እኔ እና ያለው መውዳት ኢቭን ተፋታን ቃል ስለመጣ ለመለሰልኩ ከበላት አይነት ነው እንጂ አንተ ባየው እንታ ባንተ ስሜት ነው መጣው እንደ ሸሪዓ ስናየው የሌላ ሰው የሆነና አካል ሺ ጊዜ ብትወድ ይሄን ያህል ወዳታለው ይሄን ያህል ነው ብሎ የሌላን ወንድ ሴትን መመኘት ሸራን አይፈቀድም እንዳዳመጣችሁት ይሄ ኢና ሊላሂ ወኢና ኢለይሂ ራጂኡን የሚያስብል ነው ምክንያቱም ልጅቷ አግብታለች ይህ ወንድማችን ደግሞ በወሬው መሃል በዲስከሽኑ መሃል በአደባባይ ላይቭ ላይ ነው እንግዲህ ተመኘዋት ማለት ከነባሏ ሳይሆን
እኔ ይሄን ያህል ነው የምወዳት ኢቭን ተፈታ እንኳን በትመጣ የምቀበላት አይነት ናት አለ። ይሄ በጣም አደገኛ ንግግር ነው። አደገኝነቱን ግን ይሄ ወንድም አልተረዳም። ለምን አልተረዳም? ስላላወቀ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? የሰው ሚስት ማስኮብለልን አስመልክቶ የሰው ሚስት ባለትዳር የሆነችን ሴት ያስኮበለለ ከኛ አይደለም አሉ። ልብ በሉ፣ ይሄን ንግግር የተናገሩት በጣም አዛኙ ነብይ ናቸው። በማህበራዊ ኑሯችን ላይ እንዴት ሆነን መኖር እንዳለብን ስለሚያቁ አንድ ሰው የሌላን ሰው ሚስት በቃሉ በተግባር በምንም አይነት ሁኔታ ሊያስኮበለላት አይገባም። እዚህ ጋር ግን እየተደረገ ያለው ትዳር ውስጥ ያለች ሴት ናት እንደሚወዳት ገለጸ። እንግዲህ የድሮ ጓደኛው ልትሆን ትችላለች። ከዛስ ኢቭን ተፈታ እንኳን ብትመጣ የምቀበላት አይነት ናት። ወንድማችን ነቢዩ ሰለላሁ ዐለይሂ ወሰለም በሁለተኛው ሐዲታቸው ደግሞ ምን ይላሉ? ወንድማችሁ ያጫትን ሴት እንዳታጩ እሱ ካልተዋት በቀር አሉ። ከዚህ ምን እንረዳለን? ሐታ የመጀመሪያው ስቴፕ ላይ ከትዳር በፊት ራሱ አንድ ሰው ቤተሰቧን ሄዶ የጠየቃትን እህት ምን ማድረግ አንችልም? ሌላ ወንድ ሊገባበት አይገባም ማለት ነው። እንግዲህ ልብ በል፣ አንተ እዚህ ጋር በአደባባይ ተናገርከው። እንግዲህ ተስቶህ እንኳን የሆነችን ሴት ብትወዳት ተውበት ነው ማድረግ ያለብህ። ለምን? ባለትዳር ናታ። የወንድምህን ንብረት ልትወደው አትችልም። ብትወዳት እንኳን ማፈነ የነበረብህ። ነቢዩ ሰለላሁ ዐለይሂ ወሰለም በሶስተኛ ሐዲታቸው ምን ይላሉ? አንድ ሰው በልቡ ያሰበውን ነገር አንድ እስካልተገበረው እና ሁለት እስካልተናገረው ድረስ ወንጀለኛ አይሆንም አሉ። አንተ ግን በልብህ ወደድካት፣ ከዛ በአደባባይ ደግሞ ተናገርክ። ማን እንደሆነች እቺ ሴት እንግዲህ ባላቅም። ሌላ ነጥብ፣ ላይቭ ላይ ወንድምና እህቶቼ ምንድን ይዘን እየወጣን ያለ ነው ለአደባባይ? ድሮም እኮ ወላሂ ወንጀል ይሰራል። ነገር ግን እንደዚህ ታስቦበት ላይቭ ገብተን በዚህ ሰዓት እንገናኝ አይባልም። ማንም ሰው ወጣትነት እንኳን አሳሳተኝ ቢል ወንጀልን ተደብቆ ነበር እንጂ የድሮ ሰው የሚሰራው። እንዲህ በአደባባይ ከአፉ አላህ የማይወደውን ነገር አይናገርም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በአላህና በመጨረሻው ቀን ያመነ ሰው መልካም ይናገር፣ ካልሆነስ ዝም ይበላሉ። እህቴ ሆይ ይኸውልሽ እንግዲህ፣ ወንድሜ ሆይ ይኸውልህ እንግዲህ፣ ከትዳር በፊት የሚደረጉ ግንኙነቶች አደጋቸው፣ ፋናቸው፣ ወይንም ቁስላቸው፣ ነቀርሳው ስለማይለቅ የሌላ ሰው ከሆንሽ በኋላ የሌላ ሰው ከሆንክ በኋላ ሌሎች አያስችላቸውም። በዚህ ዘመን በጣም መሀይምነት ስለተሰራጨ እንትና እኮ እንትኔ ነበር፣ እንትና እኮ በጣም ይመቸኛል። አሁንም ድረስ ተፈታ ብትመጣ እኮ አልምራትም፣ ተፋቶ ቢመጣ እኮ አልምረውም ሁሉ ይባባላሉ። እናንተ ፑል ጨዋታ ትወዳላችሁ በዚህ ዘመን። እኔ ባላቀው ምንድን ነው የምትሉት? የፑሉን ጨዋታ ወደ ዘመናዊው ዓለም ንግግር አምጥታችሁ እሷ እኮ ሳልቫ ናት ይባላል። ምን ማለት ነው? ሁለት ሰው ነው የሚያጫውታት ማለት ነው። ቤትሽ ውስጥ ያለው ጋር ጠቅልለሽ ከገባሽ በኋላ ድራቢ የሚባል ነገር የለም በጭራሽ፣ በሐሳብም ይሁን በምን። ወንድሜ ሆይ እንዴት አስበኸው ነው? አንተ ላይ ቢደረግብህ ደስ ይልሃል ወይ? ዛሬ ያገኘሃት ሴት የመጀመሪያው አላትሆን ትችላለህ። እነዛን ሁሉ ተላቅቅ ያለው ብላ አንተ የኔ ናት ብለህ ካስገባሃት በኋላ በአፍ ከውጭ የሚያስኮበልላት የድሮ ሰው ቢኖር ይሄ ወንድማማችነታችንን መጉዳት ነው አይደለም? እባካችሁ ወንድሞቼ ተመከሩ። አላህ ይዘንልን፣ አንተንም እኔንም የሁላችንንም ወንጀል አላህ ይማረው፣ አላህ መጨረሻችንን ያሳምረው። አስሩ ቀን እነዚህ ውድ ቀኖች ናቸው። ወደ አላህ እስቲ ከልባችን እንመለስ። ቲክቶክ ላይ እባካችሁ ምንም ነገር ፖስት ከማድረጋችን በፊት ይህ ንግግሬን አላህ ይወደዋልን? ወደ እሱ ያቃርበኛልን? ወይንስ የእሱን ቁጣ የእሱን ቅጣት ያወርሰኛል ብለን እያንዳንዷን ነገር ቼክ እናደርጋት። ጨርሻለሁ። ልቤ ቢያዝንም አላህ ኡመተል ኢስላምን ከኔ ጨምሮ ሁላችንን የሚመልሰን አላህ ይዘንልን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሀ ኢላ አንት አስተግፊሩከ ወአቱብ። እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የማንነቴ የልቤ ትርታ የሰራ ካላት